የጨጓራ ባክቴሪያ በመባል የሚጠራው H pylori አንዱ የጨጓራ በሽታ መንስኤ ነው። ይህ ባክቴሪያ የጨጓራ ግድግዳን የሚያጠቃ ሲሆን በቀላሉ ከሰው ወደ ሰው ይተላለፋል። በተጨማሪም በተበከለ ውሃና ምግብም ይተላለፋል። 90% ያህሉ የጨጓራ ህመምም በዚሁ ባክቴሪያ አማካኝነት እንደሚከሰት ነው የሚነገረው። ለመሆኑ ይህ የጨጓራ ባክቴሪያ ወይም H pylori ምንድነው? እንዴትስ ነው መከላከል የሚቻለው? ሜሮን ሙልጌታ ባለሙያ አናግራ ተከታዩን አዘጋጅታለች። H pylori በአይናችን በማይታዩ በደቃቅቦ ከሆኑ ተዋሲያን ባክቴሪያ በሚባለው ተዋሲያን የሚመጣ ኢንፌክሽን አይነት ነው። ይሄ ኢንፌክሽን በአለማችን ላይ እስከ ግማሹ ከአለማችን ህዝብ እስከ ግማሹ በዚህ ይሄ ኢንፌክሽን አለበት። ይሄ ኢንፌክሽን በብዛት ብዙ ሰው ላይ ምንም ጉዳት ሳያመጣ ብዙ ሰው ይሄን ኢንፌክሽን ተሸክሞ ይኖራል። በኢንፌክሽኑ አለበት ግን የበሽታ ምልክቶቹ አይታዩበትም። በአደጉ ሀገራት ላይ 20% የሚሆነው ሰዎች እንደኛ ሀገር ባላደጉ ሀገራት ላይ ደግሞ ከ50 እስከ 80% በሚሆኑ ሰዎች ላይ የኢንፌክሽን ይኖራል። ኖሮ ግን ያስተላልፋል እንጂ ሰውየው ምንም አይነት ምልክት አያሳይም። H pylori የሚባለው ኢንፌክሽን የተለያዩ አይነት በሽታዎችን ያመጣል። ከዚህ ውስጥ በጣም የሚታወቀውና በጣም በብዛት የሚከሰተው የጨጓራ መቁሰል ነው። የጨጓራ መቁሰልን ያመጣል። እዚህ የጨጓራ መቁሰል ሲፈጠር የሚፈጠሩ ምልክቶች ይፈጠራሉ። ከእምብርታችን ከፍ ብሎ ከእምብርታችን በላይ የህመም ስሜት፣ የማቃጠል ስሜት፣ የመክበድ ስሜት፣ ለመግለጽ የሚከብድ ያለመመቸት ስሜት ከእምብርታችን ከፍ ብሎ ምግብ ገና እንደበላን ሆዳችን የመነፋት እና ብዙ ምግብ ያለመብላት ስሜት፣ አንዳንዱ ሰው ላይ ደግሞ ምግብ ሳይበሉ ሲቀሩ የማቃጠል ስሜት፣ የማቅለሽለሽ የማስመለስ ስሜት እና አንዳንዴ ደም የማስታወክ ወይም ሰገራን የማጥቆር ስሜቶችን ሊፈጥር ይችላል። በዚህ ኢንፌክሽን ላይ አንዳንድ የኑሮ ሁኔታዎች እንዲመጣ ሊያደርጉ ይችላሉ። ለምሳሌ የህመም ማስታገሻ አስፕሪን፣ የህመም ማስታገሻዎችን ስንወስድ ኤች ፓይሎሪ ኢንፌክሽን ያለበት ሰው ላይ እነዚህን ስንወስድ የጨጓራ መቁሰል ሊመጣ ይችላል። ሁለተኛው ይሄ በሽታ የሚያመጣው የጨጓራ እጢን የማምጣት አቅም አለው። ለረጅም ጊዜ ኢንፌክትድ ከሆኑ ሰዎች በጣም ጥቂት ሰዎች የጨጓራ እጢ ሊከሰትባቸው ይችላል። ሶስተኛ የሚሆነው እንዳይደማ ሰውነታችንን የሚከላከል ፕላትሌት የሚባል አለ። የእሱን ማነስ ምናምን ሊያመጣ ይችላል አንዳንድ ሰዎች። በልጅነታችን በስንበላ በሰውነት ፈሳሽ ምግብ ሲዘጋጅ ካለበት ሰውዬ ሰውነት ውስጥ ያሉ ፈሳሾች ሽንት ቤት በሚጠቀምበት ሰዓት ልጆችን በዛ ሲነካ ምናምን በልጅነታችን በምንኖረው በኑሮ ሁኔታ ከአንድ ሰው ወደ ሌላ ሰው በቀላሉ ይተላለፋል። ስለዚህ በብዛት የሚይዘን በልጅነታችን ነው። በተለይ ቤተሰብ ውስጥ የያዘው ሰው ካለና ልጅ ሆነን ስናድግ የመያዝ እድላችን ከሌላው ሰው በ13 እጥፍ ይጨምራል። ዋናው መሰረቱ እጅ መታጠብ ነው። ምግብ ስናዘጋጅ፣ ሽንት ቤት ሄደን ስንመጣ፣ ቤት ውስጥ ህጻናትን ስንነካ፣ ከህጻናት ጋር ስንጫወት እጃችንን ታጥበን ከኛ ሰውነት ፈሳሽ ወደ ህጻናቱ በተለይ በአፍ ነው፣ በዛ በኩል ነው የሚተላለፈው፣ ወደዛ እንዳይተላለፍ ማድረግ። ስለዚህ ዋናው እጅ መታጠብ ነው። በምንሰራው ስራ ላይ በሙሉ እጅ መታጠቡ ከአንዱ ወደ አንዱ የሚተላለፈውን መጠን ይቀንሳል። እዛ ቤተሰብ ውስጥ የሌለበት ሰዎች ታክመው ሲድኑ ወይም ቤተሰብ ውስጥ ያሉ ሰዎች ሳይኖርባቸው ሲቀር ደግሞ ቤተሰብ ውስጥ የሚያድጉ ልጆች ደግሞ እንደዚሁ ሳያገኙት ይቀር የምናገኘው ቤተሰብ ውስጥ ካሉ አጠገባችን ካሉ ሰዎች ስለሆነ አንደኛ እኛ ራሳችንን በመታጠብና ወደ ሌላ ሰው እንዳይተላለፍ በማድረግ ሌላኛው የህመም ስሜቶቹ ሲፈጠሩ በመታከም ወደ ሌላ ሰው እንዳይተላለፍ ማድረግ እንችላለን።